እንኳን ደህና መጣችሁ ክፍል 23 የአውቶካድ 2018 ቲዩቶሪያል ላይ ናችሁ። በዛሬው ቪዲዮ ማሳያችሁ ስታተስ ባር ላይ ያሉትን ያላየናቸውን ፓርቶች አሳያችኋለሁ። ከዛ በፊት በባለፈው ክፍል እንዳሳያችሁ አይሶሜትሪክ ስናፕ ማለት አይሶ ስናፕ ይሄን ይመስላል። በዚህ ግሪዱ በዚህ መልኩ ያመጣልና እንዴት ስናፕ እንደምናደርግ ላሳያችሁ። መጀመሪያ እቺ ወደ ግሪድ ስናፕ እንቀይራታለን። ከዛ ዙም እናደርጋለን። በዚህ በኩል በዚህ መልኩ ነው ስናፕ የሚያደርግልን ማለት ነው። አይሶሜትሪክ ስናፕ ላይ በዚህ መልኩ ስናፕ ያደርግልናል ማለት ነው። ይሄ ስናፕ ያደርገልን ከነዚህ መካከል የራይት ስናፑን ስለመረጥ ነው። አይሶ ፕላን ራይት በዚህ በራይት በኩል ያለውን አይሶሜትሪክ ቪው ነው የግሪድ የፈጠረልን። አሁን አይሶ ቶፕ ብንለው ደግሞ በቶፕ በኩል ያለውን ግሪድ ክሬት ማድረግ እንችልበትን ስናፕ ይፈጥርልናል። በዚህ መልኩ ስናፕ እናደርጋለን። በዚህ መልኩ ቶፑን ክሬት እናደርጋለን። ከዛን ደግሞ አይሶ ሌፍት ሚለውን ክሊክ ስናደርገው በሌፍት በኩል ያለውን ደግሞ ክሬት የምናደርግበትን ይፈጥርልናል ማለት ነው። አይሶሜትሪክ ቪው ኤክስ ዋይ ዜድ እንደማለት ነው። በዚህ በኩል በዚህ መልኩ ክሬት ማድረግ እንችላለን ማለት ነው። አሁን እዚህ ጋር ቦክስ ከሆነ መፍጠር እንፈልገው በተመሳሳይ ሆነ ወደዚህ በዚህ ክሬት እናደርጋለን። በራይት አይሶ ፕላን ራይት እናደርገውና ስናፕ አድርገን በዚህ መልኩ ክሬት እናደርጋለን። ከዛ አሁን በዚህ በኩል ያለው ይቀረናል። ይሄንን ድጋሚ ለማምጣት በአይሶ ሌፍት እንለዋለን ማለት ነው። በዚህ በኩል ያለው እንደዚህ እንደፍነውና በዚህ መልኩ ቦክሳችንን ክሬት ማድረግ እንችላለን ማለት ነው። በአይሶሜትሪክ ቪው የሚያገለግለን ለዚህ ነው ማለት ነው። እዚህ ስታተስ ባር ላይ ሌላ ማሳያችሁ ነገር ምንድነው ማለት ነው። አሁን አይሶሜትሪኩን እናጠፋዋለን። አይሶሜትሪኩን ስናጠፋው ወደ በፊቱ ግሪድ ይመለሳል። ሌላ ላሳያችሁ የምፈልገው ነገር ምንድነው እዚች ጋር ዴሲማል ዩኒታችንን ዴሲማል ዩኒትን መቀየር የምንችልበት ዴሲማል ታይፓችን የዩኒት ታይፓችንን የወርኪንግ ዩኒት ታይፓችንን የምንቀይርበት ሴቲንግ አለ። እዚህ ጋር ኦፕሽን ውስጥ ገብተን የምናገኘው ባጭሩ እዚህ ማግኘት እንችላለን ማለት ነው። ሌላው ደግሞ ምንድነው እቺ ኩዊክ ፕሮፐርቲ የምትለው ናት። እሷን ከበራናት እና የትኛውንም ነገር ክሊክ ባደረግን ሰዓት ፕሮፐርቲው ባጭሩ የተወሰኑ ፕሮፐርቲውን ያመጣልናል። እዚህ ጋር መቀየር እንችላለን ማለት ነው። ፕሮፐርቲውን ምን እንደሆነ ፖሊላይን ላየሩን ታይፑን ላየሩን ከለሩን ምን እንደሆነ ያሳየናል ማለት ነው። ስናጠፋው ደግሞ በዚህ መልኩ ማጥፋት እንችላለን ማለት ነው። ሌላው ደግሞ እዚች ጋር አይሶሌት ሞድ አለ። አይሶሌት ኦብጀክት እንዴት አይሶሌት እንደምናደርግ እና ሃይድ እንደምናደርግ አሳያችኋለሁ። ለምሳሌ እዚህ ጋር አንድ ድሮይንግ አንድ ሰርክል ክሬት እናድርግ። ሌላ ፖሊላይን ክሬት እናደርጋለን። ከዛ ደግሞ አንድ ሬክታንግል ክሬት እናድርግ። በዚህ መልኩ ክሬት አደረግን። አይሶሌት ሞድ ምንድነው ማለት ነው? አይሶ እናበራና አይሶሌት ኦብጀክት የሚለውን ክሊክ አድርገን አይሶሌት እንዲሆን የምንፈልገውን ኦብጀክት ሰሌክት አድርገን ኢንተር ስንለው ሌሎችን አጥፍቶ በአይሶሌት ሞድ ይሄኛውን ብቻ ይመጣልናል ማለት ነው። ሌሎቹን ድሮይንጎች ሳያሳየን በዚህ ይሄኛውን ብቻ አሳይቶን
ብቻውን ኤዲት ማድረግ ከፈለግን በዚህ በአይሶሌት ሞድ መልኩ ማምጣት እንችላለን። እዚች ጋር ይሄንን እናጠፋለን ኩዊክ ፕሮፐርቲ የሚለውን በዚህ መልኩ አይሶሌት ሞድ ላይ ያመጣልና ድጋሚ ስንነካው ኢንድ ኦብጀክት አይሶሌሽን የሚል አለ። ኢንድ ኦብጀክት አይሶሌሽን ስንለው ወደ በፊቱ ይመልስልናል ማለት ነው። በዚህ መልኩ አይሶሌሽን ሞዱን አጥፍቶልን እንቀይርልናል ማለት ነው። ሃይድ ደግሞ የሚደረገው ከአይሶሌሽን ተቃራኒ ሆኖ ይሄንን ክሊክ አድርገ ነው ሃይድ ኦብጀክት ካለው እንደዚሁ ሰሌክት አድርጉ ሃይድ እንዲሆንላችሁ የምትፈልጉትን ይለናል። ሃይድ እንዲሆንልኝ የምፈልገው ለምሳሌ ይሄ ከሆነ ከዛ ደግሞ ተጨማሪም ሌላም ክሊክ ማድረግ እንችላለን። ይሄንን ሁለቱን ሃይድ ማድረግ ፈለኩኝ በል ኢንተር እለዋለሁ። ኢንተር ስለው ሃይድ አደረገልኝ ማለት ነው። ድሮይንጉ ጠፍቶ ሳይሆን ሃይድ ሆኖ ነው ማለት ነው። በዚህ መልኩ ሃይድ ማድረግ እንችላለን። ከዛ ኢንድ ኦብጀክት አይሶሌሽን ስንለው ወደ በፊቱ ይመልስልናል። ሃይድ ያደረግነውን ይመልሰዋል ማለት ነው። ሌላ ላሳያችሁ የምፈልገው ነገር እዚች ጋር ኦብጀክት ስናፕ ሴቲንግ የሚል አለ። እዚህ ጋር ደግሞ ኦብጀክት ስናፕ ሴቲንግ እና እዚች ጋር ትራክ ሴቲንግ የሚል አለ። ሁለቱም ተመሳሳይ ዲያሎግ ቦክስ ነው የሚከፍቱት፣ ግን ኦብጀክት ስናፕ ሲሆን ይሄኛውን ኦብጀክት ስናፕ የሚለውን ከፍቶ ያመጣልናል። ፖላር ሲሆን ፖላር ከፍቶ ማለት ነው። እዚህ ጋር ማስተካከል የምንፈልገውን ሴቲንግ ማስተካከል እንችላለን። ኤክስ የግሪድ ለምሳሌ ግሪድ ላይ ኤክሱ እና የዋዩ ምን ያክል ነው ማለት ነው? 0.5 ነው ግሪድ ስፔሲንጉ ማለት ነው። በዚህ መልኩ ማስተካከል እንችላለን። ስናፕ እና ግሪድ ቅድም ባሳያችሁ መልኩ ኤዲት ማድረግ እንችላለን። እዚህ ጋር ፖላር ትራኪንግ ላይ ለምሳሌ ይሄ ኢንክሪመንቱ የአንግሉ ቅድም በ30 ስላደረግነው ነው በ45 ማድረግ እንችላለን። ኦብጀክት ስናፕ ላይ እዚህ ጋር ምን ስናፕ እንዲያደርግልን እንመርጣለን። 3D ኦብጀክት ስናፕ ላይም እንደዚሁ በ3D ሞድ ነው፣ እንደ ኦብጀክት ስናፕ ነው። በየትኛውን ፓርት ስናፕ እንዲያደርግልን እንደምንፈልግ እንመርጥና ስናፕ ያደርግልናል። በዚህ መልኩ ይሄንን መጠቀም እንችላለን ማለት ነው። ዳይናሚክ ኢንፑት ሚለውን ሰሌክት እናደርገው የዳይናሚክ ኢንፑት ሴቲንግ ያመጣልናል። ይሄንን ሴቲንግ ማስተካከል እንችላለን ማለት ነው። በዚህ መልኩ ሴቲንጎቻቸውን እያንዳንዳቸውን ኤክስቴንድ በማድረግ መጠቀም እንችላለን ማለት ነው። ለዛሬው ቱቶሪያል ይሄን ይመስላል። በቀጣዩ ደግሞ በሌላ እንገናኛለን። ዛሬ አመሰግናለሁ።